ለአዲስ ዓመት አዲስ ስጦታ Gift Real Estate የአዲስ ዓመት በዓልን ምክንያት በማድረግ ከ8% ቅድመ ክፍያ ጀምሮ በ25% ልዩ ቅናሽ በመሃል አዲስ አበባ በለጋር ሳይቱ ቅንጡ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በ84000 ካሬ ላይ ባረፈው መንደር ዘመናዊና ምቹ ያኗኗር ዘይቤ የተላበሱ ቤቶች ከረጅም ጊዜ ምቹ አከፋፈል ጋር ከአጸደ ሕፃናት እስከ መጀመሪያ ደረጃ ትምህርት ቤት፣ የገበያ ማዕከላት፣ የሳይክል መንገድና የስፖርት ማዕከል፣ በቂ የሆነ የመኪና ማቆሚያ፣ ዘመናዊ ሳንሰር የተገጠመላቸው፣ ለመብራት መቆራረጥ አስተማማኝ ጀነሬተር፣ የከርሰ ምድር ውሃ፣ ዘመናዊ ቆሻሻ ማስወገጃ ያካተቱ፣ ለኢንቨስትመንት ፍላጎቶ በአጭር ጊዜ ትርፋማ የሚያደርጉ ቀድሞ በመምጣት የባል ቅናሽ ተጠቃሚ ሁኑ። ለበለጠ መረጃ በ0937 28 81 83 ይደውሉ። ጊፍት ሪል ስቴት ማህበረሰብን እንገነባለን። ጊፍት